بتوصلنا جناناسن اندمنا مشاتشو اندمنا ولاتشو ሁላችሁንም በያላችሁበት ሀገርና ሰዓት አቆጣጠር የክርስቶስ ሁላችሁንም በያላችሁበት ሰላም ላችኋለሁ ሰላምታዬ ይድረሳችሁ እግዚአብሔርን ስለሰጠን ድል ጌታን እናመሰግናለን አንድ ዝማሬ በጋራ ከሰማን በኋላ ወደሚቀጥለው ትምህርታችን እንላለን ተባረኩ Yeah.
አሜን። መጽሐፍ ቅዱስ ሲናገር የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅር እንደሰጠን እዩ እንዲሁም ነን ይላል። ዮሐንስ በዛው ክፍል ሲናገር አስቀድሞ እሱ ወዶናልና እኛም እንወደዋለን ይላል። ምህረት ለማግኘታችን ምክንያቱ እሱ ነው። አባታችሁ ነኝ እንዲል ምክንያቱ እሱ ነው። ለመወለዳችን ህይወት ለማግኘታችን እሱ ነው። በሕዝቅኤል መጽሐፍ ላይ እግዚአብሔር ቃል ሲናገር የሚናገረው ነገር ቢኖር ገና በደም ሳለሽ በህይወት ኑሪ አልኩሽ። ግዜሽ የፍቅር ነበረ የማንም አይን አላዘነልሽም ብሎ ለእስራኤል ሲናገር እንመለከታለን። የማንም አይን ሳያዝንልን ያዘነልን ወገኖቼ ገና ደካሞች ኃጢአተኞች ሳለን የወደደን። መጽሐፍ ሲናገር በሮሜ ምዕራፍ 5 ላይ ገና ደካሞች ሳለን ብርቱዎች ሆነን አይደለም የወደደን፣ ነገር ግን ደካሞች ሆነን ሳለን በደለኞች ሆነን ሳለን እግዚአብሔር ለኛ ያለውን ፍቅር ገለጠው ይለናል። እና ስለዚህ አስደናቂ ፍቅር እግዚአብሔርን ልናመሰግነው እግዚአብሔር ልንወደውና እግዚአብሔርን ልናከብረው ያስፈልጋል። ልጅነታችን ወገኖቼ ከምንም ነገር በላይ ነው። ጸልየን ካላገኘነው በላይ ነው። ለምነን ካልሆነልን ነገር በላይ ነው። ፈልገነው ካጣነው ነገር በላይ ነው። ከምንም ነገር ጋር የኔና የናንተ ልጅነት አይገናኝም። እና ምክንያቱ አንተ ነህ ልጄ ልጅህ ለመባሌ፣ ምክንያቱ አንተ ነህ ለመዳኔ እያለን የዘመረልን እውነት ነው። ምክንያታችን እሱ ብቻ ነው። ሌላ ምክንያት የለን። ክብር ሁሉ ለጌታ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በድጋሚው ሁላችሁንም ሻሎም ሻሎም፣ ማራናታ እየገባችሁ ላላችሁ ሁሉ የጌታ ጸጋና ሰላም ከእናንተ ጋር ይሁን። በዚህ ምሽት ደግሞ እንደተለመደው ስለ መንፈስ ቅዱስ ያለንን ትምህርት
እንቀጥላለን። እንግዲህ ስለ መንፈስ ቅዱስ ስንማር ረጅም ወራቶችን አስቆጥረናል እና በዛ ውስጥ ደግሞ እየተመለከትነው ያለነው የመንፈስ ቅዱስን ስጦታ ሰጭነት እና በዛም ስር ደግሞ ስንመለከት ያለነው ነገር ምንድን ነው? መንፈስ ቅዱስ የጸጋ ስጦታዎችን እንደሚሰጥ እና ስድስተኛው የመንፈስ ቅዱስ የጸጋ ስጦታ ላይ ነው እያየን የነበረው እና ወደኋላ እንግዲህ የእግዚአብሔር ቃል እንደሚናገረው በልሳን መናገር ስጦታን ተመልክተናል። ዛሬ ደግሞ የምንመለከተው በክፍል 60 በልሳኖች የተነገረውን መተርጎም የሚለውን እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ልጅህ ለመባላችን ምክንያት ልጅህ ስለሆነ፣ ለመዳናችን ምክንያት ልጅህ ስለሆነ፣ ምሕረት ለማግኘትህ እግዚአብሔር ሆይ ምሕረት በፊትህ ለማግኘታችን ምክንያት፣ አንተም ለእኛ ምሕረት ለመስጠት ምክንያት ልጅህ ስለሆነ አምላካችንና መድኃኒታችን ሆይ ስለ ልጅህ ስለ ኢየሱስ ክርስቶስ እጅግ አድርገን እግዚአብሔር አብ ሆይ እናመሰግናለን። መንፈስ ቅዱስ የአብንና የወልድን ፍቅር ስለገለጽክልን አምላካችንና መድኃኒታችን ሆይ ደግሞ አንተ ወደ መድኃኒታችን ወደ እግዚአብሔር በክርስቶስ ኢየሱስ ፍቅር አማካኝነት እንድንደርስ ስላደረከን እናከብርሃለን። ይህንን ፍቅር ማክበር እንድንችል በዚህ ፍቅር እንድንወድህ እንድትረዳን በኢየሱስ ስም እንጸልያለን። አምላካችን አሁንም ቃልን አስተምረን፣ በነገር ሁሉ ተባረክ፣ በኢየሱስ ስም አሜን። ክብር ሁሉ ለጌታ ይሁን። እንግዲህ ቀደም ባለው ክፍል ላይ በልዩ ልሳን የመናገር ስጦታን ተነጋግረናል እና ዛሬ ደግሞ በልሳን የተነገረውን የመተርጎም ስጦታ እንግዲህ በልሳን የተነገረውን የመተርጎም ስጦታና በልሳን መናገር ወይም ደግሞ በልሳኖች መናገር ተመሳሳይነት ያላቸው ነገሮች አሉ እና ደግሞም ልዩነት ያለባቸው ነገሮች እንዳሉ እናያለን። እነሱን ፈጠን ፈጠን ብለን እንመለከታለን። እንግዲህ በልሳኖች የተነገረውን የመተርጎም ስጦታ ምን ማለት ነው የሚለውን ስንመልስ በልሳኖች የተነገረውን የመተርጎም ስጦታ ማለት ከመንፈስ ቅዱስ ከተሰጠው ተአምራታዊ ችሎታ የተነሳ ተናጋሪውም ሆነ ተናጋሪዋ ተርጓሚው ፈጽሞ ባልተማሩት ቋንቋ መናገር መቻል ማለት ነው። ወይ ልሳኑን የሚናገር ልሳኑን የምትናገር፣ አለበለዚያም ደግሞ ልሳኑን ምን የሚያደርገውን የሚናገረውን ተርጓሚ ባልተማረው ቋንቋ ባልተማረችው ቋንቋ መናገር መቻል ማለት ነው። እንግዲህ ይህንን ስጦታ ስንመለከት የእግዚአብሔር ቃል እንደሚነግረን በአንደኛ ቆሮንቶስ 14:5 ላይ ጳውሎስ የመተርጎም ስጦታ ዓላማ ማህበሩን ወይም ደግሞ ቤተ ክርስቲያንን ማነጽ ነው። መጽሐፍ ቅዱስ ሲናገር የትኛውንም ስጦታ እግዚአብሔር የሰጠው አካሉን በማሰብ ማህበሩን በማሰብ እንደሆነ ማህበሩ ይታነጽበት፣ ማህበሩ ያድግበት፣ ማህበሩ እግዚአብሔርን እንዲመስል እንዲያደርግበት እግዚአብሔር በመንፈስ ቅዱስ አማካኝነት የሚሰጠው እንደሆነ እናያለን። በልሳኖች የመተርጎም ስጦታ ቃል በቃል ትርጉም መቀበል ሳይሆን በልሳኖች የተነገረውን ጭብጥ ሐሳብ በመንፈስ ቅዱስ ወይም ደግሞ በመንፈስ ተገንዝቦ መልእክቱን ማስተላለፍ
ማለት ነው። እንግዲህ ለዚህ ጥሩ ምሳሌ የሚሆነን በመጽሐፍ ቅዱስ ውስጥ ምንም እንኳን ከልሳን ስጦታ ጋር ባይገናኝም ነገር ግን የልሳንን ስጦታ የሚመስል አካሄድ ያለውን የምንመለከተው በዳንኤል ምዕራፍ 5 ላይ ከቁጥር 25 ጀምሮ እስከ 28 ያለውን ክፍል ስንመለከት ነው። እና በዚህ ክፍል ውስጥ የምንመለከተው እንግዲህ የእግዚአብሔር ቃል እንደሚናገር ንጉሱ በቤተ መንግስቱ እያለ በንግስናው ስፍራ በግድግዳው ላይ የተጻፈ ጽሑፍ አይቶ ምን እንዳደረገ እንደ ተጨነቀ እና መፍትሄ የሚሰጠው ሰው እንደፈለገ ነገር ግን ከሱ ቃላተኞችና አስማተኞች ጠቢባን ዘንድ ያንን በግድግዳ ላይ የተጻፈውን በእጅ የተጻፈውን ጽሑፍ ትርጉሙን ወገኖቼ መግለጥ የሚችል እንዳልተገኘ በኋላ ላይ ግን አንድ አይሁዳዊ በምርኮ የሄደ ዳንኤል የሚባል የእግዚአብሔር ሰው የትርጉሙ ፍቺ የተሰጠው ምን እንዳደረገው ንጉሱን ከጭንቀቱ እንዳሳረፈው። አንዳንድ ነገሮች ሚስጥር ሲሆኑ ሳይገለጡ ሲቀር ሰዎች ይጨነቃሉ፣ ሰዎችን ያስጨንቃቸዋል። እንግዲህ ሰዎች ከዚህ ጭንቀት እንዲድኑ በሚመጣው መልእክት ወገኖቼ መጽናናትም ሆነ ፍርድም ምህረትም ይቅርታም በጎነትም መልካምነትም የእግዚአብሔር ማንነት የሚገለጥበት ስለሚሆን እግዚአብሔር የትርጉምን ስጦታ ለእርሱ ለሆኑ ሰዎች ይሰጣል። እና በዚህ የእግዚአብሔር ቃል ውስጥ የምንመለከተው በዳንኤል ላይ መጽሐፍ ቅዱስ እንዲህ ይላል፣ የተጻፈውም ጽፈት ማኔ ቴቄል ፋሬስ ይላል። ይህንን ነበረ በግድግዳ ላይ ተጽፎ ንጉሱ ያየው እና ምን ማለት እንደሆነ ግን ፍቺው አልገባውም። ማንም እንደጻፈው እና በዚህ ጊዜ ነበረ ንጉሱ ያንን ጽሑፍ የሚያነብ የዛን ምስጢር የሚያስረዳ ሰው ይፈልግ የነበረው እና ይሄ ምስጢር ደግሞ የተገለጠው ለማን ብቻ ነበር? ለአይሁዳዊው ለዳንኤል እንደነበረ ከእግዚአብሔር ቃል እንመለከታለን። እና ምንድን ነው የሚለው? የተጻፈውም ጽፈት ማኔ ቴቄል ፋሬስ ይላል። የነገሩን ፍቺ ይህ ነው። ማኔ ማለት የእግዚአብሔር እግዚአብሔር መንግስትን ቆጠረው ፈጸመውም ማለት ነው። በግድግዳው ላይ የተጻፈው ሁለት ቃላት ሁለት መልእክት ያለው ሁለት ፍቺ ያለው እንደሆነ ቴቄል ማለት ደግሞ ምን ማለት ነው የሚለው በሚዛን ተመዘንህ ቀለም ተገኘህ ማለት ነው። እንግዲህ ፋሬስ ማለት መንግስት ተከፈለ ለሜዶንና ለፋርስ ሰዎችም ተሰጠ ማለት ነው። በዚህ ክፍል የምንመለከተው ዳንኤል ከእግዚአብሔር ባገኘው ጥበብ የመልእክቱን ፍቺ ለንጉሱ እንዳስታወቀው ቀደም ብዬ እንዳልኳችሁ ንጉሱ ከተጻፈው ጽሕፈት የተነሳ ያንን ስላየ እንደ ተጨነቀ ግራ እንደገባው እና የሱ ጠንቋዮችና አስማተኞች መተተኞችና ቀላተኞች ድግምተኞች መናፍስትን የሚጠሩ ንጉሱ ለዚህ ጊዜ ይሆኑኛል ብሎ የቀለባቸው ሊፈቱለት እንዳልቻሉ ወገኖቼ ዛሬም
በተለያየ መንገድ ያለንን ችግር የሚፈታ የሰራዊት እግዚአብሔር ብቻ ነው። እግዚአብሔር የቆለፈውን ማንም መክፈት አይችልም። እግዚአብሔር የከፈተውን ደግሞ ማንም መዝጋት አይችልም። እንግዲህ መልእክቱ ከእግዚአብሔር ስለነበረ ንጉሱ ማንም ሊፈታለት እንዳልቻለ ባየ ጊዜ ከአይሁድ መካከል የተገኘው ሰው ዳንኤል ግን ለንጉሱ ፍቺውን እንዳስታወቀው እና የተጻፈውም ጽፈት ማኔ ቴቄል ፋሬስ የሚል ሲሆን ትርጉሙ ደግሞ እግዚአብሔር መንግስትን ቆጠረው ፈጸመው በሚዛንም ተመዝነህ ቀለም ተገኘህ መንግስት ተከፈለ ለፋርስና ይቅርታ ለሜዶን መንግስት ተሰጠ ማለት ነው። ይህ እንግዲህ በዳንኤል የተሰጠው የልሳን መተርጎም ስጦታ ባይሆንም አሰራሩ ግን በልሳን ከመተርጎም ስጦታ ጋር ተመሳሳይነት ያለው ነው። ወገኖቼ ልሳን እንደዚህ ነው ሊተረጎም የሚያስፈልገው። የልሳኑ ትርጉም በተሰጣቸው ሰው ወይም ደግሞ በራሱ በልሳን ተናጋሪው ትክክለኛውን ትርጉም ከእግዚአብሔር ተቀብሎ ማስተላለፍ እንዳለበት እናያለን። በልሳን የተነገረውን የመተርጎም ጥቅም ምንድን ነው ብለን ስንል ልክ ወገኖቼ የእግዚአብሔር ቃል እንደሚናገረው በልሳን በመናገር ስጦታ ውስጥ ያለው ጥቅም ደግሞም በልሳን የተነገረውን በመተርጎም ውስጥ ጥቅም እንዳለ እንመለከታለን። አንደኛ ቆሮንቶስ ምዕራፍ 14 ከ13 እስከ 15 ላይ የእግዚአብሔር ቃል ተናጋሪውን ለማነጽ ነው። የመጀመሪያው በልሳን የተነገረውን የመተርጎም ስጦታ የሚጠቅመው ለምንድን ነው? ተናጋሪውን ለማነጽ። በልሳን የሚናገረውን በቋንቋ የሚናገረውን በልሳን የሚጸልየውን ሰው ምን ለማድረግ? ለማነጽ፣ ራሱን ለመገንባት እንደሚጠቅም ከእግዚአብሔር ቃል እንመለከታለን። ስለዚህ በልሳን የሚናገር ይላል አንደኛ ቆሮንቶስ 14 ከ13 እስከ 15። ስለዚህ በልሳን የሚናገር እንዲህ ተረጉም ይጸልይ። ማ ራሱ ልሳኑን የሚናገረው ወይም ደግሞ ልሳኑን የምትናገረው ልሳኑን የሚናገሩት በልሳን የሚናገሩ ሰዎች። ስለዚህ የእግዚአብሔር ቃል ሲናገር በልሳን የምንናገር ከሆነ ልሳኑን እንድንተረጉመው ያስፈልጋል። ይህ እንግዲህ በጉባኤ በህብረት ውስጥ ስለሚከናወን ነገር ነው የእግዚአብሔር ቃል የሚናገረው። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ ጸልያለሁ፣ በአእምሮዬም ደግሞ ጸልያለሁ። በመንፈስ ዘምራለሁ፣ በአእምሮዬ ደግሞ ምን አደርጋለሁ? እዘምራለሁ ይላል። ስለዚህ የመጀመሪያው ጥቅም እንግዲህ ልሳን ተናጋሪዋን ወይም ደግሞ ልሳን ተናጋሪውን ነው። ሁለተኛው የሚጠቅመው ማህበሩን ነው፣ የክርስቶስን ቤተ ክርስቲያን ወገኖቼ፣ ቅዱሳንን። ደጋግሜ እንደምናገረው እግዚአብሔር የትኛውንም ስጦታ የሚሰጠው ግለሰቡን አስቦ ሳይሆን ወገኖቼ የሞተላትን ቤተ ክርስቲያንን ቅዱሳንን በደሙ የዋጃትን ቤተ ክርስቲያን የቅዱሳንን ህብረት አስቦ እግዚአብሔር ስጦታን እንደሚሰጥ
እንግዲህ በልሳንም የመናገርና የመተርጎም ስጦታ ሁለተኛ ጥቅሙ ለምንድን ነው? ማህበሩን ወይም ደግሞ ቅዱሳንን ለማነጽ። በልሳኖች የተነገረውን የመተርጎም ስጦታ ማህበረ ምእመኑን ለማነጽ መንፈስ ቅዱስ ከሚጠቀምባቸው መንገዶች አንዱ ነው። እንግዲህ መንፈስ ቅዱስ በጉባኤ ውስጥ ከሚሰራበት መንፈስ ቅዱስ በህብረት መካከል ከሚሰራበት አንዱ ስጦታ በልሳኖች የተነገረውን የመተርጎም ስጦታ ነው። አንደኛ ቆሮንቶስ 14:12 ላይ እንዲሁ እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉት። ወገኖቼ የምንፈልገውን ነገር ሁሉ ስንፈልግ ከኛ አልፈን ለቤተክርስቲያን ለቅዱሳን ጥቅም ሊሆን ያስፈልገዋል። ጳውሎስ እንደዚህ ነው የሚለው ለቆሮንቶሳውያን ያላቸው እናንተ እንግዲህ መንፈሳዊ ስጦታን የምትፈልጉ ከሆነ ቀደም ብሎ በምዕራፍ 14 ቁጥር 1 ላይ ሲናገር መንፈሳዊ ስጦታን በብርቱ በትጋት በንቃት መፈለግ እንዳለባቸው ይናገራል። ይሄንን ግን ለምን መፈለግ እንዳለባቸው ሲናገር ከራሳቸው ወገኖቼ ፍላጎት ወጥተው ፍላጎታቸው ቤተክርስቲያንንና ቅዱሳንን ለመጥቀም መሆን እንዳለበት። እንዲሁ እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል። ዛሬ ወገኖቼ ብዙ ግለኝነት ነው የሚታየው። የህብረት ነገር አይደለም የሚታየው። የህብረት ነገር አይደለም። የህብረት ነገር አይደለም የሚቀድመው። ሰይጣን ህብረትን ስለማይወድ ወገኖቼ በየትኛውም አቅጣጫ የቤተሰብን ህብረት አይፈልግም። የሀገርን ህብረት አይፈልግም። የቤተክርስቲያንን ህብረት አይፈልግም። ሰይጣን የአንድነት ጠላት ስለሆነ እና ሳናቀው እኔና እናንተ ደግሞ በግለኝነት መንፈስ እንያዛለን። የግለኝነት መንፈስ ይቆጣጠረናል። በቤተ ክርስቲያን ውስጥ እንኳን ሰዎች የሚፈልጉት የራሳቸውን ዝና፣ የራሳቸውን ክብር፣ የራሳቸውን ጥቅም እንጂ የጉባኤውን ጥቅም፣ የቅዱሳንን ጥቅም፣ የቤተ ክርስቲያንን ጥቅም፣ የቤተ ክርስቲያንን ክብር፣ የእግዚአብሔርን ክብር አይደለም። እንግዲህ ጳውሎስ ከዚህ ተነስቶ ነው እናንተ ደግሞ አላቸው ስጦታውን እንፈልጋለን ለሚሉ በስጦታው እናገለግላለን የሚሉትም ሲናገር እናንተ ደግሞ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። ዓላማቸው ራሳቸውን ሳይሆን ቤተክርስቲያንን አድርገው እንዲፈልጉ። ዛሬም እኔና እናንተ የምንፈልገውን ነገር ሁሉ ለህብረት የምንፈልገውን ነገር ሁሉ ወገኖቼ ለወገኖች ጥቅም መፈለግ መቻል አለብን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 ላይ ሲናገር በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ከዛ ይልቅ ግን ሁላችሁ ትንቢት ልትናገሩ ትችላላችሁ ይላል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 4 በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዛ ይልቅ እወዳለሁ። ከግለኝነቱ ይልቅ ህብረትን ጳውሎስ ስለሚያስቀድም ኢየሱስ ክርስቶስ በግላችንም ቢሞት ወገኖቼ እንድንኖር የፈለገው ግን በህብረት ነው። ለግላችንም ቢመጣ የኢየሱስ ክርስቶስ ዓላማ ግን አንድነት ነው።
የኢየሱስ ዓላማ ግን ህብረት ነው። በመጽሐፈ ምሳሌ ላይ የእግዚአብሔር ቃል ሲናገር መለየት የሚወድ ምኞቱን ይከተላል መልካሙንም ጥበብ ሁሉ ይቃወማል ይላል። መለየትን የሚወዱ ሰዎች የእግዚአብሔርን ጥበብ ነው የሚቃወሙት። የእግዚአብሔርን ሐሳብ ነው የሚቃወሙት። እግዚአብሔር ወገኖቼ የአንድነት አምላክ፣ እግዚአብሔር የፍቅር አምላክ፣ እግዚአብሔር የህብረት አምላክ ስለሆነ በዚህ እንግዲህ የጸጋን ስጦታም በተመለከተ የእግዚአብሔር ቃል ሲናገር ጳውሎስ ያለው ምንድነው? በልሳን የሚናገረው ሰው ራሱን ነው የሚያንጸው። ትንቢት የሚናገረው ሰው ግን የሚያንጸው ቤተክርስቲያንን ህብረቱን ነው። ስለዚህ በልሳን ከሚናገረው ይልቅ ትንቢት የሚናገረውን እመርጣለሁ እወዳለሁ ሲል እንመለከታለን። ይሄ ማለት ልሳን የሚናገረውን ይጠላል ማለት አይደለም። ለጳውሎስ ግን ከግለሰብ ይልቅ ቅድሚያው ቤተክርስቲያን እንደሆነች ነው የሚያሳየን። አንደኛ ቆሮንቶስ 14:27 ላይ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በየተራቸው ይናገሩ፣ አንዱም ይተርጉም፣ የሚተረጉም ግን ባይኖር ግን በማህበር መካከል ዝም ይበልና ለራሱ ይናገር። ልሳን ሲተረጎም ማህበሩን ወገኖቼ የትንቢት ያህል ያንጻል፣ የትንቢት ያህል ይመክራል፣ የትንቢት ያህል ይገስጻል። የማይተረጎም ልሳን ግን ወገኖቼ የትንቢትን ያህል ጥቅም የለውም። የሚጠቅመው ግለሰቡን ብቻ ነው። እና አንደኛ ቆሮንቶስ ምዕራፍ 14 ደግሞ የሚናገረው ስለ ግለኝነት ሳይሆን ስለ ህብረት ነው። በማህበር መካከል ሊሆነው ስለሚገባው፣ በቤተ ክርስቲያን መካከል ሊሆን ስለሚገባው ነገር እንደሚናገር ይህንን እናያለን። ጉባኤውን ለማነጽ የሚነገረው ልሳን መተርጎም አለበት። እንግዲህ ይሄ ደግሞ ሁለት አይነት አሰራር ነው ያለው። አንደኛው በልሳኖች የሚነገረውና ወገኖቼ የልሳኖችን ትርጉም ሁለቱም ለአንድ ሰው የሚሰጡ ናቸው። ልሳን የሚናገረው ሰው መጽሐፍ ቅዱስ እንደሚናገር እንዲተረጉም ይጸልይ ይላል። ልሳን ለሚናገረው ሰው ለራሱ ትርጉም ሊሰጠው ይችላል። ስለዚህ መጽሐፍ ቅዱስ በአንደኛ ቆሮንቶስ 14:13 ላይ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። በዚህ ክፍል ውስጥ እንግዲህ የምንመለከተው የእግዚአብሔር ቃል እንደሚናገረው ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳን ከሚናገር ይልቅ ትንቢት የሚናገር ይበልጣል ይላል። የእግዚአብሔር ቃል እና በአንደኛ ቆሮንቶስ 12 ቁጥር 29 እስከ 31 ላይ ሲናገር ሁሉስ የመፈወስ ስጦታ አላቸውን? ሁሉ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል። እንግዲህ ምን ማለት ነው? ሁሉ የመፈወስ ስጦታ አላቸውን ብሎ ሲጠይቅ ሁሉ የመፈወስ ስጦታ ሊኖረው አይችልም። የመፈወስ ስጦታ የሚኖራቸው ጥቂት ሰዎች ናቸው። በሌላ መንገድ አንዳንዶች ናቸው። ሁሉም ሰው ፈዋሽ ሊሆን ወይም ደግሞ የፈውስን ስጦታ ሊኖረውና በፈውስ ስጦታ ሊያገለግል አይችልም አማኝ ስለሆነ። መጽሐፍ ቅዱስም ሲናገር ለአንዳንዶች ነው የመፈወስ ስጦታን የሚሰጠው፣ ሁሉም ደግሞ በልሳኖች ይናገራሉን ሲል አሁንም ጳውሎስ በአንደኛ ቆሮንቶስ 12
እያለ ያለው ምንድነው? ሁሉ ሰው ልሳን እንደ ማይናገር ልሳን የማይናገሩ ሊኖሩ እንደሚችሉ ልሳን ሰዎችን እንዲናገሩ ማበረታታት መልካም ቢሆንም ግን ልሳን እንዲናገሩ ማስገደድ ግን መጽሐፍ ቅዱሳዊ እውነት አይደለም። መጽሐፍ ቅዱስ ለአንዳንዶች በልሳን የመናገር ስጦታ ይላል። ለአንዳንዶች ለብዙዎች አይልም፣ ለአንዳንዶች አንዳንዶች ናቸው ልሳን የሚናገሩ። ሁሉም ሰው ልሳን ይናገር የእግዚአብሔር ቃል የሚልበት ቦታ የለው። የሚናገሩ አሉ፣ የማይናገሩ አሉ። ሁሉም ደግሞ የመተርጎምም ስጦታ የላቸው። የመተርጎምም ስጦታ የሚሰጣቸው ለአንዳንድ ሰዎች ነው። ግን የእግዚአብሔር ቃል እንደሚናገረው በልሳን የሚናገር የልሳኑን ትርጉም እንዲያገኝ፣ የልሳኑን ጭብጥ እንዲያገኝ፣ የሚናገረውን ልሳን በጉባኤ መካከል የሚናገረውን ልሳን እንዲተረጉመው በራሱ ይጸልይ ይላል። ሁሉ ትንቢትን አይናገርም። የትንቢት ስጦታ የተሰጠው ለአንዳንዶች ነው። አንዳንዶችን ነው እግዚአብሔር ነቢያት ያደረገው። ሁሉ ነቢይ ከሆነ ወገኖቼ የሚሰማ መልእክት የሚቀበል ማን ነው? ሁሉም ለራሱ ነቢይ ነው። ነገር ግን የእግዚአብሔር ቃል የሚነግረን አንዳንዶችን ነቢያት እንዳደረገና እንዲሁም ደግሞ ለአንዳንዶች ትንቢትን የመናገር ስጦታ እንደሰጠ ከእግዚአብሔር ቃል እንመለከታለን። በልሳን የሚናገረው ሌላው አማኝ ሌሎች አማኞች የልሳን ትርጉም የሚመጣለት ከሆነ የእግዚአብሔር ቃል እንደሚናገር ለሌሎቹ ከተገለጸላቸው የመጀመሪያው ሰው ዝም ማለት እንዳለበት እና በአንደኛ ቆሮንቶስ 14 የዚህ የልሳንን አጠቃቀም ሲናገር ሁለተኛው የምንመለከተው ነገር ደግሞ ምንድን ነው? ተመልከቱ፣ በጉባኤው መካከል ልሳን ሳይናገር የመተርጎም ስጦታ ሊሰጠው የሚችል ሰው እንዳለ፣ የፈውስ ስጦታ ሳይኖረው የመተርጎም ልሳኖችን የመተርጎም በልሳኖች የሚመጡትን መልእክት ወገኖቼ የመተርጎም ስጦታ እንደሚሰጠው እንመለከታለን። አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 7 እስከ 8 ሲናገር በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በየተራቸው ይናገሩ፣ አንዱም ይተርጉም፣ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። በልሳኖች የሚመጣ መልእክት በልሳን የሚናገር ከሆነ ትርጉምን ማስከተል አለበት። በዚህ አሰራርና አጠቃቀም አገልጋዮቹ ሁለት ወይም ሶስት ናቸው ማለት ነው። ልሳን ተናጋሪውና ተርጓሚው የእግዚአብሔር ቃል ይሄንን ነው የሚናገረው። ቢበዛ ሶስት ነው የሚለው። ቢበዛ ሶስት የእግዚአብሔር ቃል እንደዚህ ነው የሚለው፣ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም፣ የሚተረጉም ግን ባይኖር በማህበር መካከል
ዝም ይበልና ለራሱና ለእግዚአብሔር ይናገር። ይሄ የእግዚአብሔር ቃል መመሪያ ነው። እኔና እናንተ ወገኖቼ ስሜታችንን ሳይሆን መከተል ያለብን የእግዚአብሔርን ቃል ነው። ስሜት ስተቱ ስለሚከት ስሜት ወደ ውድቀት ስለሚያደርስ ስሜት ከእግዚአብሔር እውነት ስለሚያርቅ ስሜት ስለሚዋሽ የእግዚአብሔርን ቃል መከተል እንዳለብን። እንግዲህ በልሳኖች የተነገረውን የመተርጎም ስጦታና አጠቃቀሙ ይህን አይተን እንጨርሳለን። እንግዲህ ወንድሞች ሆይ ምንድነው? በምትሰበሰቡበት ጊዜ ለእያንዳንዱ ምን አለው? መዝሙር አለው። በጉባኤ ስትሆኑ መዝሙር ያለው ሰው አለ፣ ዝማሬ አለ። እንዲህ ነው የሚለው፣ መዝሙር አለው። ከዛስ ደግሞ የሚናገረው ምንድነው? ትምህርት አለው። በጉባኤ ውስጥ ምን አለ? ትምህርት አለ። መዝሙር ብቻ አይደለም። ሰዎች በዚህ ዘመን ወገኖቼ ከትምህርት ይልቅ መዝሙር በጣም ይወዳሉ። ጉባኤ ሁሉ በመዝሙር የጉባኤ ፕሮግራም ሁሉ በመዝሙር ቢያልቅ ብዙዎች ደስተኞች ናቸው። የእግዚአብሔር ቃል ግን የሚናገረው ትምህርት አለ፣ እንደገና መዝሙር አለ፣ በልሳን መናገር አለ፣ በልሳን የተነገረው መተርጎም አለ። ሁሉም ለአካሉ ጥቅም ሊሆን እንደሚገባው ትንቢቱም ይሁን ልሳኑም ይሁን ትምህርቱም ይሁን መዝሙሩም ይሁን ይልና ሁሉ ግን ለማነጽ ይሁን ይላል። እንግዲህ የእግዚአብሔር ቃል እንደሚናገረው ወገኖቼ ማህበሩ ይታነጽ ዘንድ ነው እግዚአብሔር የመተርጎምንም ስጦታ የሰጠው። የመተርጎምንም ስጦታ የሰጠው የእግዚአብሔር ቃል ይሄንን ነው የሚነግረው። በአንደኛ ቆሮንቶስ 14:5 ላይ ማህበሩ ይታነጽ ዘንድ ንግግሩን ባይተረጎም በልሳኖች ከሚናገር ይልቅ ትንቢትን የሚናገር ይበልጣል ይላል። ልሳን ከሚናገረው ትንቢትን የሚናገር ይበልጣል። ማህበሩ ይታነጽ ዘንድ ንግግሩን ባይተረጉመው ይላል። ሌላው ሁለተኛው የእግዚአብሔር ቃል እንደሚናገረው በልሳን የሚናገሩ ቢኖሩ ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ አንዱም ይተርጉም ይላል አንደኛ ቆሮንቶስ 14:27። ሶስተኛው በጉባኤ ውስጥ በልሳኖች የተነገረውን የሚተረጉመው ሰው ባይኖር ግን በልሳን የሚናገረው ሰው መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ብቻ ይናገር። ሁለተኛው የመተርጎም ስጦታ እንዲሰጠው ምን ያድርግ? ይጸልይ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ዓላማው ማህበሩን ለማነጽ እንደሆነ እንድናስተውል ያስፈልጋል። የተሰጠን መዝሙር ቢሆን፣ የተሰጠን ትንቢት ቢሆን፣ የተሰጠን ልሳን ቢሆን፣ የተሰጠን ወገኖቼ በልሳን መተርጎም ቢሆን፣ ትምህርት ቢሆን፣ ማስተማር ቢሆን፣ እነዚህ ነገሮች ሁሉ የክርስቶስን አካል ለማነጽ፣ የክርስቶስን አካል ለመገንባት፣ ሰዎችን ወደ ክርስቶስ ኢየሱስ ቁመት ለማድረስ፣ ወደ እግዚአብሔር ፍጹም ሙላት የክርስቶስ ደቀ መዛሙርቶች አማኞች እንዲደርሱ ለመርዳት ነው። አንደኛ ቆሮንቶስ 14:4 ላይ የእግዚአብሔር ቃል
ይህንን ነው የሚነግረን። አንደኛ ቆሮንቶስ 4:4 ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናት ይናገራል ይላል። አንደኛ ቆሮንቶስ 14:26 እንግዲህ ወንድሞች ሆይ ምንድነው በምትሰበሰቡ ጊዜ ለእያንዳንዱ መዝሙር አለው ትምህርት አለው ሁሉም ለማነጽ ይሁን ይላል። የተሰጠው ነገር ሁሉ ቤተክርስቲያንን ለማነጽ ቅዱሳንን ለመገንባት እንደሆነ ከእግዚአብሔር ቃል እናያለን። ልሳን የመተርጎም ስጦታ ያለው ሰው የመጣለትን ትርጉም ለመመርመር ወገኖቼ በበሰለ ሁኔታ ለማስተላለፍ መልእክቱንም ሲናገር ከማንዛዛት ለመዳን አእምሮ የእግዚአብሔርን ቃል መሞላት በእግዚአብሔር ቃል መሞረድ ስላለበት በእግዚአብሔር ቃል የተሞላ እንዲሆን ከእግዚአብሔር ቃል ጋር መጣበቅ አለበት። መጽሐፍ ቅዱስ ሁሉን ፈትኑ መልካም የሆነውን ያዙ ከክፉ ነገር ምን አርጉ ይላል ራቁ ይላል። እንደወረደ የምንቀበለው የእግዚአብሔርን ቃል ብቻ ነው። ትንቢትን ግን መፈተሽ ወገኖቼ በመተርጎም ስጦታ ውስጥ በልሳን የሚመጣውን መልእክት ሲተረጎም መመርመር በጣም በጣም አስፈላጊ ነው። በአንደኛ ዮሐንስ ምዕራፍ 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። የምንመረምርበት አንዱና ዋናው የእግዚአብሔር ቃል ነው። እግዚአብሔር የትኛውንም የጸጋ ስጦታ እንድንመረምርበት እግዚአብሔር ከሰጠን አንዱ ዋናው የእግዚአብሔር ቃል ነው። ሁለተኛው በውስጣችን ያለ የእግዚአብሔር መንፈስ ነው። መንፈስ ቅዱስ በውስጣችን ሆኖ እውነትን ከውሸት ይለያል። ሶስተኛው እግዚአብሔር ለቤተ ክርስቲያን የሰጠው መናፍስትን የመለየት ጸጋ ስጦታ ነው። እንግዲህ ሁሉ መናፍስትን የመለየት የጸጋ ስጦታን ባይኖረው በእግዚአብሔር ቃልና በውስጡ ባለው መንፈስ ቅዱስ ግን መመርመር መፈተን ይችላል። ይህን ነው የምናየው። ሌላው የመጨረሻው የምንመለከተው እንግዲህ ይህን ከማለቴ በፊት የእግዚአብሔርም ቃል በቆላሲያስ 3:17 ላይ የሚለው ነገር ምንድን ነው? የእግዚአብሔር ቃል በሙላት ይኖርባችሁ። የእግዚአብሔር ቃል በጥቂቱ አይደለም የሚለው፣ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። እና በመጨረሻም የምንመለከተው ደግሞ በዚህ ስጦታ ውስጥ ይሄ ስጦታ በአካል ውስጥ ሲሰራ በአካል ውስጥ ወገኖቼ ያሉ ቅዱሳን ሊከተሉት የሚገባ እንደ እግዚአብሔር ቃል የሆነ መመሪያ እንዳለ የመጀመሪያው ነገር ምንድነው የምንመለከተው? በጽሞናና በጸጥታ መስማት። ጉባኤው ሳይሰማ ምንም ነገር ማለት እንደሌለበት እንግዲህ ጳውሎስ በዚህ ክፍል ላይ ሲናገር ልሳኑ ካልተተረጎመ ጥቅም ላይ ሊውል እንደማይችል፣ ሰዎች በልሳን ስለተናገሩ ብቻ ይባርካሉ ማለት አይደለም። ሰዎች በልሳን ስለተናገሩ ብቻ ያመሰግናሉ ማለት አይደለም። እንደዛም ስላልሆነ ነው መጽሐፍ ቅዱስ እንዲተረጎም የሚናገረው። እንግዲህ በእግዚአብሔር ቃል ውስጥ ስንመለከት ማህበረ ምዕመኑ ማድረግ ያለበት ምንድን ነው የሚለው? በጽሞና ማዳመጥ እንዳለበት፣ በመረጋጋት መልእክቱን መስማት እንዳለበት፣ መልእክት ሲነገር ሁከት መፍጠር እንደሌለበት ነው የምንመለከተው። ጳውሎስ
በዚህ በአንደኛ ቆሮንቶስ ምዕራፍ 14 ላይ ከቁጥር 13 ጀምሮ ሲናገር እንደዚህ ይላል፣ ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድነው? በመንፈስ ጸልያለሁ፣ በአእምሮዬ ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮዬ ደግሞ እዘምራለሁ። ወገኖቼ የእግዚአብሔር ቃል ሲናገር ትክክለኛው የልሳን ስጦታ እንዳለ ሁሉ ትክክለኛ ያልሆነም የልሳን ስጦታ ስላለ ነው። ሰዎችን እንዲፈትኑ ትክክለኛ ትንቢት እንዳለ ሁሉ ሐሰተኛ ትንቢት ስላለ፣ ትክክለኛ ፈውስ እንዳለ ሁሉ ሐሰተኛ ፈውስ እንዳለ፣ ትክክለኛ ትምህርት እንዳለ ሁሉ ሐሰተኛ ትምህርት እንዳለ። ወገኖቼ ትክክለኛ ተአምራት እንዳለ ሁሉ ሐሰተኛ ተአምራት እንዳለ፣ በሐሰተኛው መንፈስ የሚሰራ ስላለ ለዚህ ነው የእግዚአብሔር ቃል ፈትኑ መርምሩ የሚለው። መናፍስት ከእግዚአብሔር ሆነው እንደሆነ ከእግዚአብሔር ባልሆኑ መናፍስት የሚተላለፍ ልሳን፣ የሚተላለፍ ትንቢት፣ የሚተላለፍ ፈውስ፣ የሚተላለፍ ተአምራት፣ የሚተላለፉ ድንቆች እንዳሉ ከእግዚአብሔር ቃል እንመለከታለን። ኢየሱስ ክርስቶስም ሲናገር ምንድን ነው ያለው? በሐሰተኛ ድንቆችና ምልክቶች ሐሰተኛው ክርስቶስ እንደሚመጣ በማቴዎስ ወንጌል ምዕራፍ 24 ላይ ይናገራል። እና ጳውሎስ በዚህ ላይ ምንድን ነው የሚለው? ሰዎች በእውነተኛ ልሳን ሲጸልዩ፣ በመንፈስ ሆነው ሲጸልዩ ሊዘምሩ፣ ሊያመሰግኑ፣ ሊባርኩ እንደሚችሉ ይሄም በግላቸው ያለ መረዳት እንደሚሆን ቁጥር 16 ላይ ሲናገር አንተ በመንፈስ ብትባርክ ባልተማሩ ሰዎች ተቀምጠው የምትለውን ካልሰሙ እንዴት አድርገው ለምስጋናህ አሜን ይላል? አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም ይላል። እንግዲህ መንፈስ ቅዱስ ሰዎች እንዲታነጹበት፣ ሰዎች እንዲማሩበት፣ ሰዎች እንዲመከሩበት፣ እንዲገሰጹበት፣ እንዲባረኩበት፣ እግዚአብሔርን እንዲያመሰግኑበት ነው በልሳኖች የመናገር የመተርጎም ስጦታን የሰጠው። ሌላው ማድረግ ያለብን ቅድም እንዳልኩት መልእክቱን መመርመር፣ የመጀመሪያው በጽሞናና በጸጥታ መስማት፣ ሁለተኛው መልእክቱን መመርመር፣ መልእክቱን መመዘን፣ መልእክቱን መለየት እና በጉባኤ መካከል መናፍስትን የመለየት ጸጋ ያላቸው ሰዎች የሚመጣውን መልእክት መለየት አለባቸው። እንደነዚህ አይነት ሰዎችን እግዚአብሔር ለቤተ ክርስቲያን እንዲያበዛ መጸለይ አለብን። በህብረት መካከል እንዲበዙ ያስፈልጋል። በተለይም በዚህኛው ዘመን እና ከዚህ ተነስቶ ነው የእግዚአብሔር ቃል እንግዲህ እነዚህን ሁለት ነገሮች ማድረግ እንዳለብን፣ መጀመሪያ በጽሞና መስማት፣ ሁለተኛው ደግሞ መልእክቶችን መመዘን። አንገቶቻችንን ዝቅ አድርገን እንጸልያለን። በሚቀጥለው የትንቢት ስጦታ የሚለውን እንመለከታለን። አምላካችን እግዚአብሔር ስለ ቃልህ፣ ስለ መንፈስ ቅዱስና ስለ እውነትህ ተመስገን። አምላካችን እና መድኃኒታችን ሆይ በቃሌ ብትኖሩ በእውነት ደቀ መዛሙርት መሆናችሁን ሰዎች በዚህ ያውቃሉ ተብሎ እንጻፈ። በቃሌ ብትኖሩ ነፃ ትወጣላችሁ ተብሎ እንጻፈ። በቃሌ ብትኖሩ እኔም በእናንተ እኖራለሁ ተብሎ እንጻፈ። እግዚአብሔር ሆይ በቃልህ የምንኖርበትን፣ በቃልህ የምናድግበትን፣ በቃልህ አንተን ወደ መምሰል የምንመጣበትን እግዚአብሔር ሆይ መንፈስ በውስጣችን እንድታደርግ በውስጣችን ያደረክልንም ደግሞ ይህንን መንፈስ መከተል እንድንችል እንድትረዳን እንለምንሃለን። ስለ ሁሉም አንተ ተባረክ፣ በሁሉም ከፍ በል። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ያብራላችሁ፣ እግዚአብሔር ሰላሙንም ይስጣችሁ፣ ፊቱንም ወደ እናንተ ያንሳ። በአብና በወልድ
በመንፈስ ቅዱስ ማንድ አምላክ ስም መልካም ምሽት መልካም ሌሊት መልካም ቀን ይሁንላችሁ ተባረኩ።